ሰላም ጤና ይስጥልን ውድ ተመልካቾቻችን አይጂ ሚዲያ እና ኢንተርቴንመንት ከኢትዮጵያ ቴሌቪዥን ጋር በመተባበር የሚያቀርበው ሳምንታዊው የኢትዮጵያ ናይሮቢ ፕሮግራማችን ተጀመረ። በባለፈው ሳምንት ፕሮግራማችን በሐረር ከተማ በአሚር አብዱላህ አዳራሽ የተካሄደውን የድምጽ የባህልና የዘመናዊ ዝዋዜ ውድድር ማቅረባችን ይታወሳል። ዛሬ ይዘንላችሁ የቀረብነው ተከታዩን ክፍል ነው። እንደተለመደው ሁሉ ፕሮግራማችንን እየተከታተላችሁ አስተያየት ሲኖራችሁ ባራሻችን አድርሱን እንቀበላለን። ከመላው የፕሮግራሙ አዘጋጆች ጋር ፕሮግራሙን እየመራው ትግስት አስፋብሮች ቆያለሁ። መልካም ጊዜ። አስተያየቴን የሚጀምረው ያው ጥሩ ጥሩ ነገር ያየው ስለሆነ ደስም የሚል ስሜትም ስለተሰማኝ ምናልባት የወደፊት የሐረር ተስፋ መሆን ከፈለጋችሁ እርካታችሁ ይሄንን ውድድር ብቻ በማሸነፍ የተገደበ ከሆነ የሚዘርቅ ነገር አይሆንም። ጥሩ ተስፋ ይታያል። ጥሩቶቻችሁ የስፔስ አጠቃቀማችሁ ታይሚንግ በጣም ፐርፌክት ነው። ቱባውን የሐረሪ ባህል ከመውጣትም አንፃር የሚደነቅ ጥረት ነው ያየሁት። ለዛሬ ይመጥናል። ስሜዳኛቸው ጸጋ ይባላል። ከኮምቦልቻ ወረዳ ነው የመጣሁት። የምዘፍንላችሁ ኦሮምኛ ዘፈን ነው። ቴሶን ከፈነን ጄን ሮሚያ ዲጋን ፌክያ ቢያ ባግያ ቴሶን ከፈነን ጄን ሮሚያ ዲጋን ፌክያ ቢያ ባግያ ነምኒ አባ መሌ እንደለቱ ያንቀባ ከነቦ ሴፍቱ ኦኔቲያ ቲሩቲያ አናፊሶ ሮሚያ Oromia, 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 Oromia. Hana hayu oge samara yajalatam tu biya gotota ebbi famtu biya biyera ya Oromia faki janata anakanke tukichike dufanjira amasitu salamata. ምናልባት ከዚህ የበለጠ በጣም በጣም ትልቅ ጥረት ብታደርግና ለመመደን ሰፊ ብታረገው ጥሩ መስራት የምትችል ይመስለኛል። ስለዚህ ላንተ መመክርህ ባለሙያ ባቅራቢያ ካለ በተቻለ መጠን እነሱን እየጠየቅ እንዴት የተሻለ መስራት ይችላልው የሚለውን ማወቅ መቻል አለብህ፣ መለማመድ መቻል አለብህ። እንደሱ ካደረክ ጥሩ ምትሆን ይመስለኛል። ቆንጆ ነው ለኔ ተሰማኝ። ይመጥናል። ሐሰን ሻሚድ ነኝ። ቁጥር 67 ነኝ።
ናሽልኒ ወይ ናሽልኒ ናሽልኒ ሐሰን አና ማካሊ ዘኔ ወቤ ማካሊ ዘኔ አኖ አምቢራንጀኔ ወርቂ ሞርማ ገዘኔ ወቤ ናሽልኒ ሙሌ ናሽልኒ ናመሰግናለን አይመጥም سمي وليد علي نو زيمتي وارباد ما حد محدينا اچوت دايبين ابرو بهم دسيراج زم لحوت زيمتي وارباد ما حد محدينا اچوت دايبين ابرو بهم دسيراج زم لحوت دتقاري دتقاري سلام جي حراري دتقاري دتقاري سلام جي حراري كل طوري يا حراري يا دادو تاريقي يا كل طوري يا حراري يا دادو تاريقي يا أرمو بحمسا حراري يا دادو تاريقي يا صومالي بحمسا حراري يا دادو تاريقي يا احمرك بحمسا حراري يا دادو تاريقي يا وراقي بحمسا حراري يا دادو تاريقي يا كنيتم بدن بيتردو اي مسلين يا مك كنيت لايش اقروه جالو وارايتي نو يا حراري موزيك اما هونو براسون ودنوال طورو نگرنو عندو طورو نگر سونو نسو نسو نگروش طورو هونو جن پرفورمانس لايش اقران له كنيتم بدن بالتج عوضكم ለኔ መጠነኛ የሆነ አስተያየት ነው ያለኝ እነሱ በሚሉ ውጤት ይወሰናል ደስ ሚል ነገር ተሰምቶኛል አንደኛ ትንሽ ወጣ ያለ የምስራቆን ኢትዮጵያ ማሳየት የሚችል አይነት ዜማ ነው እነዚህ ዜማዎች ማውጣት አለባቸው ስለዚህ ለዛም ነው እኔ ድጋፍም ሰጠው እንጂ ያን ያህል ምናልባት የተለየ ነገር ሰርታ አይደለም ግን እንደዚህ አይነት ነገሮች ደግሞ መስፋት ስላለባቸው ልክ ሌላ ፔንታቶኒክ ብቻ ነው የተባለ ስለሚወራ ወይም ደግሞ የኢትዮጵያ ቀኝት አራት ብቻ ናቸው ይባላል አንቾ የአምባሰል ትዝታባቲ ይባላል ግን እንደዛ እንዳልሆነ ሰው ማወቅ አለበት በጣም ብዙ እንዳለ ሰው ማወቅ አለበት ስለዚህ እንዲህ አይነት ነገሮችን ማበረታታት ይኖርብናል በያስባለሁ አንተም ደግሞ አንተና እንዳንተ አይነት ሰዎች እንዲህ አይነት ዜማዎችን መስራት መምረጥ ማሻሻል ህዝብ ፊት እንዲደርሱ ማድረግ ይተበቀባቸዋል ብዬ ነው ማስበው የተሰጣ አስተያየት የተረዳው ይመስለኛል እና ይሄን አስተያየት ተቀምበት ሌላው ብቻ አልሰራህም ከህዝብ ጋር ነው የሰራህ ህዝብ የተሳተፈበት ነገር ደግሞ ይመጥናል ስሜ መሰረጫ ላይ ይባላል የመጣውት ከመታራስ ኳር ፋብሪካ ልዩ ስሙ ማርቲካ ይባላል አከባቢ የሽጋል ጂነገር መጪሆን ልኛል አይሰጠኝ መጤና እንቅልፍነሳኛ አሃ እንቅልፍነሳኛ የሽጋል ጂነገር መጪሆን ልኛል አይሰጠኝ መጤና እንቅልፍነሳኛ ጤናይነሳኛ እንቅልፍነሳኛ መለሎ መለሎ ሸንተቀጫጭኒ ከባት ከተረከስ እንከኔለሱን ፍጹም አይጨክንም አይኔ ስሷራይቶ ለእኔ ጥሩ ስሜት አልተሰማኝም እስቲ የሺ ምትለውን ስማ እንደው ዜማውን መረዳት መሰለኝ ከድምፅህ ያን ያህል ከለር ምናምን አልጨማመርክበትም ወይም ደግሞ ውጣውረዶቹን በደንብ አልተጫወትካቸውም ቢሆንም ግን ዜማውን ቀጥ አርገህ መያዝህ በራሱ የሰውን ጆሮ ደስ እንዲለው አድርገሃል ብዬ ነው ማስበውና እሱን ነገር አፕሪሼት አረጋለሁ ቆንጆ ነው የተለያዩ ቅኝቶቹንም መጫወት ይኖርብሃል ሪትም ያለው ሌላ ደሞ አይነት ሙዚቃ ይዘህልን እንድትመጣ ፈልጋለሁ እኔ ቆንጆ ነው የተሰማኝ
ደስ የሚል ነገር የታየኝ ነገር አለ ግን ለወደፊት ከባለሙያ ጋር በመነጋገር ምሻሻሉ ነገሮች ታክሎበት ለዛሬ መጥናል አመሰግናለሁ አዳማ ላይ ተመዝግበህ ሳትወዳደር ቀርተሃል ለምን እንደም መረክ ያስፈራል ያው ስለምፈራና ይሄንንም ብርታት ያገኙት ስለት ጓደኞቼ አዳማ የተወዳደሩ ነበር እና የነሱንም ውጤት አይቼ እነሱም አደፋፍሮይ ነው በቢቆጭኝም ያው ሀረር ላይ አግኝቻለሁ ማለት ትክክለኛውን ነገር የነገሩኝ የድምጼን እንትን አዳምጠው ማለት ነው ትክክለኛውን አስተያየት የሰጡኝ ያው ነው አርሽ ስለዚህ ከአዳማ ሀረር ድረስ ተጉዘ መተ ተወዳድረህ አልፋል ማለት ነው ድካም ሰርቷል ማለት ነው የሚከባ እሺ እናመሰግናለን